سر ولدي ام باللي بلو سر ولدي ام باللي بلو عدور وادف ዓዲግራት ዳውል ዋሉ ዲኖ ጓደ ሳደ ዶክተር አብርሃም በላየ እግሪ ዓዲግራት አጋመ አደይ መዳውል ዋለው ዋ አድ ጀጋኑ አድስ ባጋድስ እንኳ አደሰ ወለኩም ገና ሐራ ወጽ ይሁሉ መሬትና ምድ አት ምድር ዋለው አጋመ አድ አበይቲ ወ ጀጋኑ ዝረወለ ደይ እንብለይ በለው አሚን አሚን አሚላት ያመሰግናለሁ اول وال عم بس اعزم بلا حق هو دكتور ابراهيم انكو عاد اسمه لك هو عم بس هي اعزم بلا غسامو قطاي غزو ود مكالي نو جغناو جنرال تاد ابباو تادسه تاريخ سرتوال قدم نغرياچو نبر يسمين ازاچن በሰሜን እዛችን የደረሰው የበቀል ምጃ በታሪክ እየመረው ያለው ጀነራል አባው ታደሰ ከሰላም በሰበብ እንደሳት ማለት ነው የተባረሩት ወደ ኤርትራ የተወረወሩትን በማጠራቀም ሌሎችንም በማጠራቀም ጀነራል አባው ታደሰ እንግዲህ ዋህቶች እንደምታቁት ጦር ታባረውት የነበረ ነው ጀነራል አባው ታደሰ ማን ነው ያ ጀግና ጀነራል አባው ታደሰ እንዴት ታሪክ ሰራ አው ኢትዮጵያውነት ካለ ጀግንነት ካለ ወኔ ካለ ማንንም ታሸንፋለህ አላኖችን አሸንፍ ነው በኢትዮጵያውነት በጀግነት ወኔ ነው ሌላ አይደለም ኢትዮጵያውነት ነው አጋመ አድስ ባጋድስ አዎ ከአበበ ተኩቾ ጋር ስናወራ ስለ ዓዲግራት ዓዲግራት ማለት በኢትዮጵያውነት የማይደራደር ህዝብ ነው መከላከያ ሰራዊታችን ለዓዲግራት ህዝብ ያለው ፍቅር ታሪካዊ መሆኑን አውቃለን ብዙ ጊዜ በዓዲግራት መስራት የሚገባን ሰራዋለን ዓዲግራት የዓዲግራት ህዝብና ዓዲግራት ሰዓት አይጠየቅም የዓዲግራት ህዝብ በኢትዮጵያውነቱ ዓዲግራት ሰዓት አይጠየቅም ነውር ነው ምክንያቱም የዓዲግራት ህዝብ ብትልቀው ኢትዮጵያው እንጂ ኢትዮጵያው ሌላ አይደለም ዓዲግራት የተካልከው አጋሜ ነው ከዛ ኢትዮጵያው ነው የሚለው አጋሜ ነው በቃ አለቀ ከዛ ኢትዮጵያው ነው ብሔር ዘር ጎጥ የሚባል አያውቅም የዓዲግራት ህዝብ በለይ እንኳን አደስ ወለኩም አጋሜ ገና ሐራ ወጽ ናብንደር ታይ ጉያ ሐጂ ዓዲ ነብዩ ሱሐል ሚካኤል ፈልበለ አብ አጋመየ ባይራጋ ወደ አጋመ ቋደስ በለኩም ገና ታሪክ ስራ አብርሃ ደስታ የጋና አጋመ ደስ በለኩም ያ አብርሃ ደስታ አው ያጋሜው አብርሃ ደስታ ብዙዎች ታውቁታላችሁ የስባጋ ደስ ልጅ አጋሜ የጀግኖች ሀገር ታሪክ ተሰርቷል ዘይነ ድዴ ፈቅር ሒዝኒ ዘይሰድዴ ታሚን ናይ ታጋም ዘይነትዲየ ሐራመት ያላ የሲ አጋሜ ዓዲግራት ጀግናው ህዝ በጀግናው ታደሰ መሪነት ነፃ ወጥቷል ካሸባሪው ከጎጠኛው ስባት ነጋ አገዛዝ ኢና እንጨይ ታጋም ዘይነትዲየ ዘይነትዲየ ፍቅር አጋመ ዘይሰድዲየ ዶክተር አብርሃም በላይ እንኳን ደስ አለ በእውነት ታሪክ ተሰርቷል
ወጣቱ ዓዲግራት ወጣት ምን ያህል በዶክተር አብርሃም በላይ የታነጸ እንደሆነ እናውቃለን። ከሰር መሰረቱ ዘይነ ድዴ እንጨት ዓዲግራት ላሳያችሁ እንደው ህዝቡን ይሄ ፍቅር የሆነ ህዝብ አንበሳ ዘንበለ ሰለሙን አንበሳ ዘንበለ አው አጋሜ ላይ አንበሳ ወግሮ መርማው ጀግናው አባባው ተደሰ ወልዋሎ ሜዳ አጋሜ ጀግናው አባባው ተደሰ አው ያጉረ መርመ ነው ይለዋል አው ዘንበለ ዓዲግራት ይጓልተ ማለት ደቀ አጋመ ደቀ ዓዲግራት ጓደስ በለኩም ታሪክ ተሰሪዒ ዘሎ አቢ ስራህ ተሰሪዒ ዘሎ እሎ ዝናር ወለደይ እንብለ ይበሎ ፍጹም ፍጹም ጓደኛ እንኳን ደሳላው ገና ገና ጉዞ ወዴት ነው ጀነራል አበባው ተደሰ ታሪክ ለመስራት ይገሰግሳል ወደ መቀሌ እንደርታ ያሸባሪዎች መቃብር ዶክተር አቢ አህመድ ጠቅላይ ሚኒስትር የተከበረው ዶክተር አቢ አህመድ 72 ሰዓት የመጨረሻ ገደብ ሰጥተዋል በዚህ 72 ሰዓት እጃቸውን ካልሰጡ ምህረት የለም ጌም ኦቨር ብለዋል 72 ሰዓት እድል ሰጥቷቸዋል 72 ሰዓት ብቻ እንግዲህ ሰዓቱ እየተቃጠለ ነው በአሁን ሰዓት ሰዓቱ የወጣው ቅድም ነው አክቲቭዋል ወደ ዋናው እንገባለን yes ድል ነው ታሪካዊው ጀግናው አበባው ተደሰ ጀነራል አበባው ተደሰ ታሪክ ሰርቷል አጋሜ ነፃ ወጣለች የአጋሜ ጀግናው የስባጋድስ ሀገር ነፃ ወጥቷል ያበቃል ገና ግስጋሴ ወዴት ነው ከአጋሜ ወደ መቀሌ ምን ያህል ይፈጃል ትልቻላችሁ ከዓዲግራት ወደ መቀሌ የመጨረሻ ማለት ነው ምንም ነገር የለም ሐል ላይ ዓዲግራት በቀጥታ ወደ መቀሌ ነው ጀነራል አበባው ተደሰ እየመራ ያለው ይህ በዓዲግራት ማለት ነው ከዓዲግራት በጣም በጣም ምንም የሚያቆመው የለም ምክንያቱም ከዓዲግራት መቀሌ ለመግባት አንድ ብቻ ውቅሮ አለ ውቅሮ ማለት ደግሞ ለህዋት በጣም ያመጸ የማይገዛ እንቢተኛ ነው ባይዘው ውቅሮ ብቸኞች የኢትዮጵያ ሰንደቅ ዓላማ እና ወርድ ማለስ ካሁን ድረስ የውቅሮ ህዝብ ውቅሮ ሁልታውል አለ ያጋሚው ይሄ ነው የኢትዮጵያ ሰንደቅ ዓላማ እና ወርድ በማለት እስካሁን ብቸኛው የሆነው ዓዲግራት ማይታችኋል በተክርስቲያን ላይ ስንት ጣጣ መጥቶባታል በተክርስቲያን እና ወርድም ሰንደቅ ዓላማችን ኢትዮጵያ ነው በሚል ቀይ ቢጫ አረንጓዴ ነው ዓላማችን እና ወርድ በሚል ውቅሮ ደግሞ እስካሁን ድረስ ሌላ ይቅር ካፌዎች እንኳን ባይዘው የውቅሮ ልጅ በጣም ለረጅም ጊዜ የሚታገል ልጅ አለ የአረና አመራር በስነ ስርዓት አሳይቶናል ጀግናው የአረና አመራር ውቅሮ ማለት ለአሸባሪው ህዋት የማትገዛ ብቻኛው አለች እስካሁን አሸባሪዎችን ህዋቶችን አልገዛም ያለ እንቢተኛ ህዝብ ነው ውቅሮን አሁን ጀነራል አበባው ተደሰ በቀጥታ ነው የሚሻገረው ያለ ምንም ጦርነት ማለት ነው በቀጥታው ጉዞ ወደ መቀሌ ከተማ ይሆናል መቀሌ ከተማ መጀመሪያ አሁን ምንድነው አንድ ለአንድ ብቻ ነው ያላችሁ እድል 72 ሰዓታት አሸባሪዎች ከተቀበሩበት የቀበሩ ጉድጓድ ማስቸኳይ እንዲወጡ ተሳስራልፏል አሸባሪው ብቻ አይደለም የትግራይ ልዩ ኃይሎች ገደባቸው 72 ሰዓት ነው ያሸባሪ ቡድን ይከተላሉ ወይስ እጃቸው በሰላም ይስጣሉ ይሄ ነው የተሰጠው ገደብ ጠቅላይ ሚኒስትር የተከበረው ዶክተር አብይ አህመድ በትግርኛ ያስተላልፈዋል ማሰማት እንችላለን ትርጓሜውን ማሰማቸዋለሁ በዛው አካዳሚ አዎ ትግላችን ይገጥታል እናስተላልፋለን እንታገላለን ትግላችን ማንንም አያስቆመውም አዎ በታሪካችን ድል ቀናናል የዶክተር አቢ ኢንተርቪው ትንሽ እንፈልግና በትግርኛ የተናገረው አንዳንዶች ያው ተርጉሙልን ብላችሁ ቅድም ስለሰማዋችሁ ድሉ ይስማል አዎ የተከበሩ ጠቅላይ ሚኒስትር ዶክተር አቢ አህመድ አጭር መልእክት አስተላልፈዋል ለልዩ ኃይሉ ሐመድ በደኩ ኃይሊ አመዘዛሚና ንርከብ አዎ እንደሚታወቅ የዚህ ቆሻሻ ስርዓት የአፈር የመቅበር ጊዜው መጨረሻ ላይ እንገኛለን ብለዋል ሁሉም አንፈተ ገቢቡ አብሰብብ አንገል በሁሉም ቦታ ተከቦ መቶን ሲኑ መጨረሻ ላይ ትንፋሽ አጥቷል ይላል
ኃይል ኮይኖሎ yes አብዛዋን እዚያ በዚህ ሰዓት ግንባራት ተረክቡ በግንባር የምትገኙ አብዛይ ከለሉ ደረጃ የማይወጣበት ደረጃ ላይ ደርሷል ደግካ ልጆችህን በዚህ ምግብን ማይን ልጆች በያለውሃ የለምንም ነገር ይተሰቃዩ ይገኛሉ ይሆኑሎ አው ስቃይላኛቸው ደግካ እነዚህ ዝቅብር ዘሎ ኃይሊ ልጅ ለነዚህ መቃብር ውስጥ ያስገባቸው ለኃይል እየጠበቁ ናቸው ደግካ ዝበሮ ምግብን ዘተዩ ማይን ዘብሎ ልጆች ውሃ የሚጠጡት የሚበሉት የለም በአሁን ሰዓት ይላል እነት ነው ድራር አረር ይግብሩ ማለት የጥይት አረር እራቱ ነው ልጆች ለትግራይ ህዝብ ነው እንግዲህ ወይ ማልታት ካምኑ ወሐሊፉ ቀናት ከመራዘም በስተቀር ምንም የሚያመጡት ነገር የለም ለሀገርን ህዝብንም በር ንጉጅሌ ጥፋት አው ለጉጅሌዎች ለግለሰቦች ብሎ ልጅ መሞት የለበትም ካዋኻን ለአሊ ካንተ በላይ በሰላን ውግዝ ፈልጥ የለም ካንተ በላይ ውጊያና ቁስል ያለው ሰው የለም ለትግራይ ህዝብ ነው ራሱ አይሞትም አው እሱ አይሞትም አይጎልልህም የከበረው የልጆች ህይወት ሊሆን ለማንንም ቆሻሾች መስጠት የለብህም እነዛ ወጣቶች ስል የመሰሉ ልጆችህን ከወራራን በጣ አዝተረፈ ከወራራን በጣ የተረፈው ናብ ንቡር ስራካ ወደ ትክክለኛ ስራው እንዲመለስ ሻማ ሻማይልና እዚ ጉጅሌ ተሻምተን እጅ በእጅ ብለን ይሄን አረመኔ ጉጅሌ ማስወገድ አለብን የተከበርክ የትግራይ ህዝብ ይህ ሆዳም ጉጅሌ ወደ ልማታዊ መንገድ እንድንሄድ ገለን ስለሆነም ህይወት እሽላት ደቀቃ ካከንቱ የህፃናቶች ህይወት በከንቱ ከመይበሉ እንደጀመርከው ከኃይል ከመከላከያ ኃይል እጅ መስጠት አጠማ አስተአጠና ከቀጥል በዚህ አጋጣሚ በመስዋዕትነት ዛነስካይ ሀገር በዚህ አጋጣሚ በመስዋዕትነት ያነስካት ሀገር አሁን ማደስ አለብህ እቺ ሀገር ኢትዮጵያ ነች አውቺ ሀገር ኢትዮጵያ ይጥሪ ያቀርብችልህ ነው እምህዳራዊ ብርክታት ትርከቡ ሲቪል መራህቲ ያ በዝቅተኛ አመራር የምትገኙ ሲቪል አመራሮች ምስቲ አቡሽቲ ህዋት ዝታቦ ጉጅሌ ጥራዩ ከህዋት ውስጥ የተደበቁ ጉጅሌዎች ከዚህ ቆሻሻ ስርዓት አውት ቃልብልኩም አሎ አው ልትወጡ ጥሪ ደርሶላችኋል ከዛ ቆሻሻ ስርዓት ለመውጣት ህዝባቸውን አደራጅታችሁ ከኢትዮጵያ ህዝብ ጋር በመሆን ሀገራዊ ግዴታችሁ ተወጡ ነው እድሜት ጉጅሌ የዚህ ቆሻሻ እድሜ ማራዘም የለባችሁም ካብታታድነት ከተጠያቂነት ግቦም ተጽሞ በትክክል አው ከዚህ ጋር ማስመር አለብን የትግራይ ህዝብ ከዚህ ቆሻሻ ስርዓት ጋር መቆም ማለት ላንተም ሌላ ታሪክ መተው ነው አሁንም ያለህ ተጠቅመህ የዚህ ቆሻሻ ስርዓት ቡድን ከተጠየቀነት ለማምለጥ ራስህን ማዳን አለብህ ትክክለኛ ነው ትክክለኛ ነው ወቅታዊ ጠቅላይ ሚኒስትር አብይ አህመድ ያስተላለፈልህ ይሄን ማን ያደረገልህ የራስህ ልጆች እነዛ ሸባሪዎች ትግርኛ መናገር አሳፈራቸው ነበር እነዚህ ቆሻሻ ቡድኖች የስብሃት ነጋ ቡድኖች ትግርኛ መናገር አሳፈራቸው ነበር ዶክተር አብይ ግን ካንተ ጋር ባሳለፈው ወቅት እንኳን ለህዝቡ ምን ያህል ፍቅርና አለንታ እንዳለው ቋንቋን ለምዷል የትግራይ ህዝብ ፍቅርና ክብር ለማሳየት እሄ ከምንም በላይ መገለጫ ነው ለዚህም ነው ሺ ጊዜ የምናገረው ዶክተር አብይ አህመድ በጣም ከቆሻሻው ጉጅሌ ስርዓት ከስብሃት ነጋ ቡድን 100% እርግጠኛ ሆኜ የምናገረው ትግራይ ህዝብ በጣም ይሻለናል ብቻ ሳይሆን ልጃችን ነው ወንድማችን ነው አባታችን ነው ሁሉ ነገራችን ነው ከነዚህ ቆሻሻ ስርዓት ቡድን ይልቅ ዶክተር አብይ አህመድ ለዚች 2 አመት ውስጥ እንኳን ለትግራይ ህዝብ ከፍተኛ መስዋዕትነት ከፍሏል ያ ብቻ አይደለም ዶክተር አብይ አህመድ ባድመት ታግሎልሃል ዶክተር አብይ አህመድ ሸሬ ሙቶልሃል ለትግራይ ህዝብ ሲል ነው ይሄን ያደረገው ይህ ነው የምልህ ያለሁት ይህ ቆሻሻ ስርዓት ማን ነው እስኪ ለትግራይ ህዝብ ታገለው አንድ ጥራልኝ እስኪ ዶክተር ደብረጽዮን ስብሃት ነጋ ሰዎች ሲገሉ የነበሩ ቆሻሻ ቡድን ጌታቸው አሰፋ ባንተ ስም ኢትዮጵያን ሲያሰቃይ የነበረ ቡድን ነው ማን ነው ሲይም መስፍን የሰው ህዝብ ደም ሲሰርቅ የነበረ አረመኔ ነው አባይ ጻህዬ የኢትዮጵያን ህዝብ ገንዘብ የዘረፈና ህዝቦችን ያስጨፈጨፈ እርምጃን ወስዳልኝ ያለው ከአባይ ጻህዬ ቃል በቃል ነው የኦሮሞ ወጣቶች ጥያቄ ሲያቀርቡ የኦሮሞ ገረሚዎች አርፋችሁ ካልተቀየማችሁ ካልተቀመጣችሁ አስፈላጊ ነው እርምጃን ወስዳል ያለው ቆሻሻ ለዚህ ነው የምትሞተው የትግራይ ህዝብ ለዚህ ነው የምትሞተው ወይ ለማን ነው የምትሞተው ዶክተር አብይ ግን 2 አመት ለአንተ ለትግራይ ህዝብ ሲል ይህን አሸባሪ ቡድን በትግስ ጠብቋል ይህን ማንንም አያደርግም ብዙ ጊዜ ስናገረው የነበረ ነው ሌላ ፓርቲ ቢሆን ኖሮ ሌላ መንግስት አፈር ያድም ያበላችሁ ነበር አቅም ስላጣ አይደለም ዶክተር አብይ
ምክንያቱም መንግስት ነው ኢትዮጵያ ነች አይደለም ዶክተር አቢ ቢፈልግ ክልል አማራ ራሱ ህዝቡን ቢያነሳሳና አንድ ቀን ይበላህ ነበር ምክንያቱም ህዝብ ነው የሚፈልገው ህዝብ ለህዝብ እንዳልቀ በተደረገ ፍላጎት ነው ቢፈልግ ዶክተር አቢ ኦሮሞ ብቻ እንኳን አስተጣጥቆ አንድ ቀን ሸናብህ ነበር በሽንት ጎርፍ ይጨርሳል ምክንያቱም አላማ ካነሳሳ አንተ ቢሄድክ በዘረኝነት ካነሳሳ ብዙ ወጣት ይነሳበታል ለዚህ ነው ሌላ ተው የሶማሌው ክልል ፕሬዝዳንት ሙስጠፌ ህዝቡን አነሳስተው እንኳን አረመኔ መሆንክ ቢነግራቸው በቀጥታ እርምጃ አጥፍቶ መጥፋት ይችላል የዚህን ያህል ነው ቻይኖ ዶክተር አብይ ይህን ህዝብ የታገሱት ምክንያቱም የትግራይን ህዝብ ይወዱታል ማን ነው ይህን የተናገረው ዶክተር ደብረጽዮን ከአማራ ህዝብ ይልቅ ሱዳን ይሻለኛል አለ የተገበሩ ገዱ አንዳርጋቸው የመለሰው ግን ማንም አይመልሰው አማራና ትግራይ እንኳን አማራና ሱዳን አይደለም አማራና ትግራይ ላወራደረው አልችልም ልነጥለው አልችልም አለ አይደለም ከትግራይና ከሱዳን አማራና ትግራይን ላወራደረው አልችልም አለ አማራ ይዚህን ያህል ነው የሚወደው የትግራይ ህዝብ ቢገባ አማራ ማለት የትግራይ ህዝብ አለኝታ ነው ይሄ ቆሻሻ ስርዓት ግን አማራ ጠላት እንደሆነ ዋሽተውናል አማራ ገዳይ እንደሆነ ዋሽተውናል ለምን ስልጣናቸውን ለማራዘም የአምባገነት ግዛቸው ለማራዘም አንተን ከብሔር ከብሔር ያጣሉ ነው የሚቀጥሉት የዚህን ያህል ነው የቆሻሻ ስርዓት ማናቸው ለመሆን ባልጣኖቹ ስም ዝርዝራቸው በሙሉ የወጡት እኮ የአንድ አካባቢ ቤተሰብ በጋብቻ የተጋቡ ናቸው እኮ አሁን ምጨርስልሃለሁ ገና መቀጠል እንችላለን ድላችንም ይጠናቀቃል በዚህ ባለፉ ሰዓታት የትግራይ ህዝብ ሆይ አይታችሁታል ሁሉንም ነገር የስርዓቱ ተጠቃሚዎች ወደ እሳት እየከተቷችሁ ናቸው እነሱ እየበሉ ይጠጡ እነሱ ተኝተዋል በተደላ መሬት እናንተ ግን በዋደ ሆዳችሁ እየገደሏችሁ ነው እንኳን እነሱ እዚህ ላይ በጣም የገረመኝ ትክክለኛ እነሱ ግን አለ እንኳን ደማቸውን ሊያፈሱ የጦርነት ድምፅ መስማት ይፈራሉ ሰቅጥጧቸው ተደብቀዋል የት የቀበሮ ጉድጓድ ውስጥ የጦርነት ድምፅ እንኳን እንዳይሰሙ አይደለም ደም ሊለግሱ ዶክተር አብይ እኮ ጦርነት ሜዳ ገብቷል እያየነው እኮ ነው መሀል መከላከያ ሰራዊት ሂዶ እኮ እያነሳሳ ያለ ጅግና እኮ ነው እነሱ ግን የሚገርመው እኮ በጣም የሚገርመኝ ሌላ ይቀር ጌታቸው አሰፋ እኮ የትግራይ ህዝብ አያውቀው ጌታቸው አሰፋ እያለ ግን ህዝባችን ይፈክራል ምስኪን አዮሃን አይና ይላል የማታውቀውን ሰው እንዴት ነው አየህ ጌታቸው አሰፋ እንደዛ ጅግና ጅግና እያልከው አንድ ቀን እንኳን ለቴሌቪዥን አልታይህም ሳይታይ ግን አሁን መሞቻው ቀርቧል 72 ሰዓት ብቻ ቀርቷል የመሞቻው ሰዓት 72 ሰዓታት ብቻ ጌም ኦቨር በ72 ሰዓታት አንደኛቸው እጃቸውን ካልሰጡ ያ ጌታቸው አሰፋ የምትለው ሰው ዘሩ ላይ ገኝ ሁሉ ይችላል አብክቷል የዚህን ያህል ነው ቀጥል ዶክተር አብይ አህመድ ኢስላድሚያኩም በከንቱ የህፃነት እድሜያችሁን በከንቱ ያስበላችሁ ያላችሁት ለትግራይ ምን አረጋችሁ የትግራይ ህዝብ ወላድ መካን ለማድረግ እየጣረነ ያለው ይሄ ቡድን ጉልበታችሁን ያፋቀውን ያለው ይሄን ማን ያረጋ ዶክተር አብይ ነው ይሄን ይያል ያለው ስለ ትግራይ ህዝብ አንድ ነገር ልንገር ባይዘው መላው ኢትዮጵያ ህዝብ ተጋሩ በተለይ በአሁን ሰዓት እየሞተ ያለው የትግራይ ልዩ ኃይል እናት ነገ ትግራይ መሃል ተሆነች ወንድ ልጅ በትግራይ እንዳይኖር እየተደረገ ነው ያለው ማይካድራ ብቻ የሞተው ልዩ ኃይል ከባናት እስከ ማይካድራ እናት ተቁጠረው እስካሁን ምቀቀባራቷል በጣም ብዙዎች ናቸው ደቀጣ ይረገፉት ምክንያቱም በጭፍን ፖለቲካ በዘረኝነት ቆሽሽዋል አልሰማም ስላሉ እጃቸው ለመስማት እንኳን አይስጡ ኮሃላ በዚህ ወጋቸዋል ከፊት ይወጋቸዋል የዚህን ያህል ነው ስርዓቱ የራስን ወገን ያጨፈጨፈ ያለው ማይካድራ ያለው በቪዲዮ በለቀው ሬሳው ያሁን ይተረፈረፈው የትግራይ ተወላጅ አንድ ቀን ቅልፍ አይወስድም አንድ ቀን ህዋት ያስጨፈጨፈው ያለ ልነግርህ አልችልም ሁመራ ውስጥ የሞተው ቀላል እንዳይመስልህ በወልቃይት ብቻ ያለቀው ልዩ ኃይል ቀላል እንዳይመስልህ ይህ ማለት የትግራይ እናቶች መሃኖች ሆነዋል ከዚህ በኋላ እናቶች ብቻ ሳይሆን ሴቶቻችን ከዚህ በኋላ ባል እንዳይኖራቸው እና ዘር እንዳይኖራቸው ነው እያደረገ ያለ ምክንያቱም ወንዱ አልቋል በዛ በዘረኝነት ልክፍት ደግሞ አንዲት እህት ሌላ እንዳታገባ ይሄን ያህል ነው የቆሸሽከው አንተ ውጭ ላይ ሆነህ ግን አየኋን አይና ስለፍ ተውጣለህ ወገኖች እያለቁ ያሉት ብታይ ግን ሌላም አላውቀውን አልመሰክርልህም ከሁመራ ብቻ እንኳን ሁመራና ማይካድራ እንዳለ በወልቃይት የረገፈው ቅጠል የረገፈው የትግራይ ወጣት ህፃናት ማመን ያቀታል ፈጣሪህን እንኳን ይቅራትለው ይህን ነው እኛ እያየን ያለነው የትግራይ ወጣት መንቀት አለብህ ቤሉ አሁን ታይሙ ነው ይበቃል በለው ይህ አሸባሪ ስርዓት የማታውቀው አንድ ቀኑ አይታችኋል እኮ መቃብር ውስጥ እንዳሉ ነገታቸው አሰፋ ነገታቸው ረዳ የት ሆኖ ነው የሚታዩታል በአሁኑ ሰዓት ብቅ ብለው እንኳን አይታዩም ትግለው አልቋል
መቀሌ ብቻ ተርፏል ይሙት ህዝብ ተነስና ሰልፈን አስተማ ድምጽን አስተማ ይተክራይ ተወላጅ ወይ በተለይ አዲስ አበባ ያለው አሜሪካን እንግሊዝ አውሮፓ ሁሉም ጋር ያለው እኔ ከመከላከያ ሰራዊት ጎን ነኝ ይበቃል ብለው አሸባሪውን ውሃት ተነስ ባንድ ላይ ኢትዮጵያዊነት ከዘር በላይ ነው ኖት ፒኤልኤፍ ብለው ጌም ኦቨር ብለው ኤርትራውያን በአሁኑ ሰዓት ከኢትዮጵያ ህዝብ ጋር ቆመዋል ኢሳያስ አፈወርቅ የተናገረው ስማ እኔ ለኢትዮጵያ ህዝብ ብሏል ኢሳያስ አፈወርቂ የተረት ተረት አይደለም አማራ ህዝብ 20 ዓመት ሙሉ ዘግተነው ነበር ብሏል አሁን እንኳን ይቅርታ ብለነው ህዝቡ እንዴት ይቀራለን አለ ማመን አቅቶኛል ሁሉ አለ ኢሳያስ አፈወርቂ አነብልሃለሁ እሱን በስነ ስርዓት በትግርኛ የተናገረው ሁሉ ተረጉምልሃለሁ ይህን ያለው ማን ነው ኢሳያስ አፈወርቂ ነው ሌላ ሀገር ያለው እንኩረ እግዲ ኤርትራ የተገለጠለች ሀገር እነዚህ ጨካኞች ከሃዲዎች ግን ለአማራ ህዝብ አንድ ቀን ይቀራላሉትም እየሞቱ እንኳን ይቀራላሉትም አማራ ጠላሴ ነው ብሎ እየተናገሩ ነው ያሉት አማራ እየወረረ ነው ብሎ እየተናገሩ ነው ያሉት አሁንም ጥላቻ እየሞቱ አሁንም ጥላቻ ለትግራይ ጥለው ይላሉ አማራ ሊወረረ ነው ይሉታል አሁንም እየሞቱ በዚህ ሰዓት ባለቀ ሰዓት እንኳን ለአማራ ህዝብ ይቅርታ ማለት አልቻሉ የዚህን ያህል ቆሻሻው ስርዓት አማራ ህዝብ እኮ ህዋት ያደርግ ሲገባ እልል ብሎ የተቀበላቸው አይደለም እንዴ ጎንደር ምናምን ሁሉ እናውቃለን እኮ ታሪካቸው ቪዲዮ አሳይቶን ይል እንዴ እልል ብሎ የተቀበለ የአማራ ህዝብ አይደለም እንዴ የአማራ ህዝብ አይደለም እንዴ አዲስ አበባ ሸኛቸው ይታገለ ደርግ ሊደ መሰላቸው በአዴን ወደድ ይያሉ ምንድነው ይሄን ነገር ማናውቅ መሰላቸው እንዴ ህዋት ብቻውን ይታገለበት ትግል አንድም የለም ኤርትራ ከኋላ ሆኖ እየመራው በአዴን ጀግናው የአማራ ህዝብ ገበሬው እንኳን ሳይቀር ይታገለ ደርግ እንደምሶታል በዛም ደግሞ ኦሮሞ ክልል ኦህዴድ የኦሮሞ ወጣቶች በሙሉ መስዋዕት ከፍለው ገበሬው ሳይቀር ይሄ እንዴት ትረሳዋለ ይሄን ላደረገ አማራ ያላችሁ እንዴት የህዝባችን ታሻው ተለጁ የትግራይ ተወላጅ እባክህ ንቃ እኔ ኦሪጅናል ትግራዋይ ነኝ ባባቴን በእናቴም ልንገረ በጣም ንጹህ ትግራዋይ ነኝ ግን እኔ አማራ ወንድ ምን ስጋ ነው ደሜ ነው ዘር ሳይሆን ያማራ ወገንን እጅ በልቻለሁ ብቻ ሳይሆን ጡት ጠብቻለሁ የእናቴ ጓደኛዋ በላይነሽ ወራሽ ወለየዋ ጡቷን አከፍላኛለች ከልጇ ጋር አማራ ህዝብ ይሄ ነው ልንገር በህፃንነቴ ጀምሮ እስከ እድገቴ ድረስ ከነ ደጀን አሸብር ቤት ላይ ይቻላውቅም ከነ አስፋው አረጋ ቤት ከነ በላይነሽ ቤት ላይ ይቻላውቅም አያልነሽ አደረጃው ያስፋው አረጋ ወንድሜ ጓደኛዬ አለንታይ ከነሱ ቤት ላይ ይቻላውቅም ጦታቸው አጋርተውኛል አማራ እዚህ ያለ ፍቅሩ ልንገር አማራ የማታውቀው ከሆነ እኔ ማይካድራን ያደግኩት ሁመራን የተወለድኩት ያማራን ፍቅር ልንገር አማራ ጦታቸውን አከፍለው ሰጥተውኛል እኔ በደም ካማራም ጋር ባይኖርኝ ያማራ ጦጣ ብቻ አድርጌያለሁ በላንሽ ወራሽ መቼም አረሳትም ወልየዋ በላንሽ ወራሽ ጦታና ጦታ አድርገኛለች የዚህን ያህል ነው አማራ ልገረ ህዋሃት ግን አማራ ሊያጣላህ የሚያደርገው ያለ ቆሻሻ ታሪክ ማውገዝ አለብህ ይበቃል ልትለው ይገባል የትግራይ ተወላጅ ሆይ መንቃት አለብህ ታይም ኢዝ እንዴ መቼ እስከየት ድረስ ኤርትራውያን በአሁኑ ሰዓት ታሪክ እየሰሩ ናቸው ለኢትዮጵያ ህዝብ ኢትዮጵያ አንድነታችን ብትበለጽግ ሀገራችን ሰላም እንድታገኝ ኤርትራውያን ከጎናቸው ቆሙ ድጋፋቸውን እየገለጹ ናቸዋለች ማአት የኤርትራውያን ናቸው አሁን መልእክት የሚልኩልኝ አጁካ ጎኑኩም ያዩ ብለሳተው እሱኩም ከዓ ሰኪርኩም ትጻረፉ ለኹም በዓሌታውያን ጉጅላይ ሓሶት ፕሮፓጋንዳ ሰኪርኩም በባዕለኹም ትባልዑ ፅባሕ ሃበይ ከም ትኸዱ የሕፍረና ንክ ክንዳኹም ክሳብ መዓዚኦም ክሳብ ከም ዝትብሉኸ ክትነቑሑ ይግባእኩም ተጋሩ እዚ ዓሌታዊ ጉጅለ ስርዓት የኣክል ክንብሎ ይግባእ መን እዩ መንስ ክንጎርና ሕጂ ኢሳያስ ዝበሃል ወፅ ኣሎ ኣሳያችኋሉ በአሁኑ ሰዓት ኢሳያስ የሚባለው ዛሬ መግለጫ ወጥታል እንግዲህ የስነሱ መግለጫ 499 መሰለኝ መግለጫቸው አያልቅም ኢሳያስ ማን ነው ማንንም ያውቀው ኢሳያስን ያውቀዋል ያ ሰው ማን እንደሆነ ኢሳያስ ታደሰ ይባላል ወልቃይት ወራ ላይ ግፍ ሲፈጽም የነበረ ነው የአድዋ ተወላጅ ነው የዛሬ 20 ምናምን ዓመት ነው ለዛ የመጣው በፖሊስ ተራ ፖሊስ ሆኖ ልዩ ኃይል ሆኖ የወልቃይትን ህዝብ ያሰቃየ እንደሱ የለም ኢሳያስ ታደሰ ኤኒዌይ የዚህን በህግ እንዲጠየቅ ሁሉ መረጃ ስተላል ማንንም አያመልጥም ማንንም ከህግ አያመልጥም ደስ የሚለው ፌደራል መንግስት አውቆታል ስም ዝርዝር ወጥቷል ይህ ለመጀመሪያ ጊዜ ቴሌቪዥን ቀረበ እስከ ዛሬ ተናግሮ ያማ የጌታቸው አስፈቀኝ እጅ ነው የሁመራን የወልቃይት ህዝብ የጨፈጨፈ ነው ይሄ ኢሳያስ ታደሰ የማያውቀው የሁመራ በተለይ ቃፍታ ሁመራዎች የቃፍታ አዛዥ የዞን አዛዥ ያልሆነበት ስልጣን የለም ሁሉም በራሱ አደራጅ ፈጣሪ ነው የዚህን ያህል ነው ይህ ቆሻሻ ስርዓት በመሃላችን ላይ እሳት የለኮሰልን አሁንም ወደ የተከበሩ ጠቅላይ ሚኒስትር ይበቃል ብሏቸው ምንታይ ትግራይ ጠወርታ ከመጓን ምንታይ ደምኩም ባለቀ ሰዓት ባረጀ ሰዓት ለምን ደማችሁ ትለግሳላችሁ ካማልታት ዝበለጸ እድመ ንዘይብሉ በቀናት ለማይኖርት እድሜ ለምን ይወታችሁ ትለግሳላችሁ ደምኩም ከተፍስሱን ፈጽሙ አይገባ ደማችሁ ልታፈሱ አይገባ ኡነቱን ነው ወይልኩም ናብ ኃይልታት ምክርካል ሀገር
ሀቡ እጃችሁ ለመከላከያ ሰራዊት ስጡ። ዛበተኩም ድል ያላችሁ ድል አበዘን ክልተ ሰለስተ ማልትታት ያላችሁ ድል እቺ 23 ቀንጅ 72 ሰዓት ማለት ነው። ከዛ በኋላ መከላከያ ሰራዊታችን አይታገስም። ይህንን በጠቅላይ ሰራዊት በዶክተር አብይ አማላጅነት ነው ይህንን እድል እየሰጣቸው። ብዙዎች አንዳንዶች መከላከያ ሰራዊት ነው ተቶል ማይገባለን። የማይገባው ህዝባችንን ያስረዳ ስለሆነ ብቻ ነው። ህዝባችንን እንዳይጎዳ ካለው ስጋት ብቻ ነው። መከላከያ ሰራዊታችን በአንድ ቀን ድርምስምሱን ያወጣዋል። ወወጽ ያማን ሐዊሬ ይወሉ አይለቆኔ እንኳን አሪካዩ አፍታ መወዳታው ወንሽም ወጣጅ ወጽ ያለው አው እውነት ነው። የተደበቀው ይደህነት ቡና አድህኑ ኢትዮጵያ ነፍሳችሁን አድኑ። ከተኛታት ደካ ከተሰሪያ እርግጠኛ ነኝ ልጆች ያሸንፋሉ። ኢትዮጵያ ሀገራችን ይላል እውነት ነው። ዝከበር አው ይሄ ነው ዶክተር አብይ ጥሪ። ዶክተር አብይ ጥሪ ጠቅላይ ሚኒስትር የተከበረው ዶክተር አብይ ሁለት ቀን ሶስት ቀን ገደብ ሰጥቷል። 72 ሰዓታት ማለት ነው። አንዱ ያለቀ ነው። ዓዲግራት አጋሜ የጀግኖች ሀገር ድል ወጥቷል። የዶክተር አብርሃም በላይ የአብይ ሚኒስትር ሙሉ ለሙሉ ነጻ ወጣለች። ገና ሌላ ሁሉ ነጻ ይወጣል። ያ ብቻ ግን አይደለም። ይህ ቆሻሻ ስርዓት የተከለልን ይበቃል እንለው ይገባል። ይህ አሸባሪ ቡድን ለትግራይ ህዝብ አይጠቅም ብቻ ሳይሆን አረመኔያዊ ግፍ ፈጽሟል። በስማችን ዋጋ አስከፍሎናል። ማይካድራይት ተፈጸፈው አማራ ስለሆነ ወገን ያሳዝንም። አሁን ደግሞ እየሰማን ያለነው ሌላ ላይ ካዛ ላይ እየሰማን ያለነው ወልቃይት ተወላጆች ሁመራ ከተማ ላይ በባስ ተጭነው ሂደዋል። ታስረው የነበሩ እድሜ ልካቸውን አሰቃይቷቸው አስራቸው አሁን ደግሞ ወስሏቸዋል። የወልቃይት ህዝብ ምን አደረገ? የወልቃይት ህዝብ ምን ስላደረገ ነው ይሁልግ አሜን ብሎ የወልቃይት ህዝብ አይደለም እንዴ ኮሎኔል ደመቀ ነርስቴ ተታግለው የለም እንዴ? ብሔር ሳይለያቸው ትግራይ ነው ብለው አምነውበት ተታግለው ነበር እኮ። ግን ይሄ ከሃዲ ጃንታ ቡድን ካዳቸው። እሱ በዘሩ በጎጡ ተለየ፣ እነሱን ደግሞ ገፈተራቸው። ተታግለው ትግላቸውን እሳት አደረገው። የጀግኖች የወልቃይት ልጆች ከህወሓት ጋር የሞቱ ደማቸው ደግሞ ከንቱ ሆነ። ምክንያቱም ይህ ጃንታ ቡድን ክህደትና ክህደት ብቻ ሆነ። ስንቶች የወልቃይት ልጆች እኮ ሞተዋል ከህወሓት ጋር። እድለኞቹን ሆነ ኮሎኔል ደመቀ አዜ መስፍን እኮ የወልቃይት ልጅ ነች። ስንቶች ናቸው የሞቱት? ስንቶች ተበልተዋል? ስንቶች ደግሞ ራሳቸው ረሽኗቸዋል ራሳቸው። ምክንያቱም የወልቃይት ህዝብ እነሱ በትግሬነት በብሔርተኛ ሲጓዙት እነሱ ደግሞ በኢትዮጵያውነት ነው። ወልቃይቴ በኢትዮጵያውነት አይደራደርም። ባይዘወል የወልቃይት ህዝብ አንድ ታሪክ አለ። በ1986 ይመስለኛል የህዝብ ቆጠራ ነበር። ወደ ቃፍታ ወደ አድረ መጽ ይሄዱት ህዝብ ቆጠራ ላይ ስም ሲመዘግቡ ብሔር ሲጠይቋቸው አሁንም ወልቃይት ነው የሚሉት። ሲጠየቁ ብሔራቸው ወልቃይት ማነታይ ወልቃይት ግራ ስለተጋባው ከዛ በኋላ ይሄ ነገር ምናርግ ዜግነት ሲባል አሁን ወልቃይት ነው የሚሉት። አው ወልቃይትን ያላየ በአሜሪካ ይደሰታል። ይሄ ሁሉ የሚናገሩት ወልቃይቶች። የወልቃይት አባባል አለ፣ ወልቃይትን ያላየ በአሜሪካ ይደሰታል። እውነት ነው። ወልቃይት ለምለም ሀገር ነው። ምን ተደረገ መጨረሻ ላይ? መለስ ዜናዊ ዜግነታቸው ሳይሆን ኤርትራውያን ናቸው ኢትዮጵያውያን በላቸው ተባሉ። ምክንያቱም ዜግነት ሲጠይቅ ወልቃይት ይላል፣ ብሔር ሲጠይቅ ወልቃይት ይላል። ዜግነት ሲባል አሁን ወልቃይት፣ ከዛ በኋላ ኤርትራዊ ነው ኢትዮጵያዊ እየተባለ ነበር። እንዴ ጠይቁናላችሁ? ኢትዮጵያነት ወልቃይት ርስታቸው ነው። ባይዘ ወልቃይት ላይ በተለይ ቃፍታ አድረመጥ ላይ ስትሄድ ሴት ልጃቸው ልክ እንደ አክሱሞች ኢትዮጵያ ብለው ይጠራሉ። ወልቃይት ህዝብ የዚህን ያህል ነው ለኢትዮጵያ ፍቅር ያለው። እነሱ በወጥተው በግድ ትግሬነ ብሔር ይሸጡት። ወልቃይት ራሱን የቻለ ህዝብ ነው፣ በግድ ሊገዛ አይችልም። ትግርኛ ስለተናገረ ትግሬ ሊሆን አይችልም። ሰዎች ቋንቋ ስለተናገራሉ አማርኛ ስለተናገርኩኝ እኔ አማራ ልሆን አልችልም። ይህ ነው መሆን ያለበት። ማናቸውም የራሳቸው ክብር፣ የራሳቸው ባህል፣ የራሳቸው ማንነት አለው። ወልቃይት ህዝብ የራሱ የሆነ የራሱ ማንነት አለው፣ የራሱ ክብር አለው፣ የራሱ ባህል አለው። ወልቃይት ቋንቋቸው ትግርኛ፣ ዘፈናቸው አማርኛ ነው። ትግርኛ ዘፈን በፍጹም አልችልም። ወልቃይቶች ከየት መጥቷል? የዚህን ያህል ነው። ያን ማህበረሰብ ነው በጣም ክፋት የፈጸመበት ይህ ስርዓት፣ ቆሻሻ ስርዓት። አሁንም እንኳን ደስ አለን ነው። ዓዲግራት ድል ወጥታለች። አሁን የህወሓት የመጨረሻ ሰዓት ላይ ደርሰናል። 72 ሰዓት ገደብ ሰጥቷል። ይህንን ሰዓት ካልተጠቀመ ጌም ኦቨር ነው። ልዩ ኃይላችን ሕጂ እንዛረበኩም አላ ዘለትኩም ዕድል ፀባብን ፀባብን ያ እኹል እዩ ኣይኮነን ሕጂ ትግራዋይ ኤርትራዊ ብዛዕባ ኢትዮጵያ እንዳሓዘበ እንዳሓሰበለ ተጋሩ እንታይ ኮን ክትብሉ ናበይ ኮንኩት ከዶ ከምስሉ
ارتاوان بحد النت ني ايتيبيا دوي لهم اللو هزبي ايتيبيا سلام كفتح السرعات كودم اللو اندابل دوي لهم اللو قولنا نسوخم كتاي تقبر لهم مسلمان يخون كتخص عالي تغنبو خامنا ربران كمي عانتا كايدون تعبيت قرى خترفع اللو إذن كنقل لكم أنا تقارو حواتي تعبيت قرى نايمال اللي تاوان حاسوت بروبوغاندا جيم اوبر بلو يأكل حسوت يأكل هم راتا تحيزيدون لو نتالي ولو نسوهم አፍሪማራ እንትርዲገሩ በጣም ይገርመይ ደሞ የዲፒኤልኤ ፔጅ በጣም ኩራ አንዳንዴ ድፍረታቸው ማመን የላቀ ሽሬ ላይ የመቼ ነው ኢንተርቪው ሽሬ ላይ ኢንተርቪው እንዳደረጉ ያመጣሉ የመቼ ነው ኢንተርቪው ከመርጫ በኋላ ተደረገ አሁን ቅርብ ጊዜ የዛሬ 6 ቀን 7 ቀን ኢንተርቪው ተደረገውን ዛሬ ተደረገ አድርጎ ያመጣሉ የህዋት ውሸት ማለቂያ የለውም የዚህ ስርዓት ቆሻሻ አካሄድ ማለቂያ የለውም አሁን መላው ትግራይ ህዝብ ወጣቱ ትውልድ በተለይ ራስህን አታሞኝ ኢትዮጵያዊ ነህ ከኢትዮጵያ ወገን በመሆን ይበቃል ትላችሁ ይገባል መከላከያ ሰራዊታችን ላይ ሰሜን ዝላይ ተፈጸመ ወንጀል ልታወግዝ ይገባል ማይካድራው ጋር ላይ ተፈጸመ ወንጀል በአማራ ወገን ላይ ልታወግዝ ይገባል አከተመ አሁንም ሰምተናል ደሞ ዛሬ አብርሃ ጓደኛችን አስፋው አብርሃ ቅድም ሲናገር ነበር የታካቢ ነው ጽፏል በጣም በጣም የሚያምነው አሁንም ምንድነው ይሄ ነገር ሁመራ ምን ተፈጸመዋል ሁመራ ወንጀል ተፈጸመዋል ህወሓት በሂደግን በመዋልድ በዚህኛው በሶስቱ ገን ሆኖ ከባድ መሳሪያ ህዝባችን እንደውድቦታል ልማቶችን አፍርሷል ይሄን ለምን አደረገው ለዚህ ደግሞ ካሜራ ቀርጿል ለምን ለዓለም ህግ ለማስተላለፍ የዶክተር አብይ መንግስት መከላከያው እንደጨፈጨፈ ካሜራ እየተቀረጸ በራሱ ይደብድብና ልክ ሀውዚን ላይ እንደፈጸመ ሁመራ ይፈጽማል ከፍተኛ ልማት አፍርሷል ይሄ የሥርዓቱ መገለጫው ነው አሁንም ሰበር ዜናዎች አሉ ቃፕታይ ውስጥ በነበሩ የሱር ኮንስትራክሽን ሁለት ካምፖች ውስጥ በዛሬው ቀን በተደረገ ፍተሻ በጦር መሳሪያዎች የተሞሉ ከ15 በላይ ኮንቲነሮች ተገንተዋል ቃፍታ ማለት ነው ሁሳት አሁን እየደረሰለው ቃፍታ ከተማ ውስጥ እንግዲህ ቃፍታ በነበሩ የሱር ኮንስትራክሽን ሁለት ካምፖች ውስጥ በዛሬው ቀን በተደረገ ፍተሻ በጦር መሳሪያ የተሞላ ከ15 በላይ ኮንቲነሮች ጥይቶች መሳሪያዎች ተገንተዋል ያሸባሪ ለዚህ ነው ለምን በዛ በረሃው ነው ይሄን ሽፍታ የሚሰራው ሱር ኮንስትራክሽን ያለ የመሰረ ማከማቻ ነው አሁን መንግስት ልክ ወጋገን ባንክ ላይ እንደፈጠንከው አንበሳ ባንክ ላይ መፈተሽ አለበት ያለ ምንም ድርድር አንበሳ ባንክ ማን ነው ለመሆኑ ቦርዱ ጀነራሉ ከየት ማን ነው ሸመው ጀነራሉ ይሄን መፈተሽ አለብን አንበ ወጋገን ባንክ አሽዋል ቡሰም ተራ አሁን ዛሬ ምክንያቱም እኔ ተናገርኩት ዛሬ አራት ቀን ነው ያስተላልፍኩት የተያዘው መንግስት ዛሬ ነው ዘግይተናል አሁን መዘግየት የለብንም አንበሳ ባንክ ማናቸው ብለን መመርመር አለብን ለመሆኑ ቦርዱ የዛሬ 6 ወር ማን ነው የመሾመው ስባትነጋ መቀሌ ሆኖ ሾመታል ማን ነው ያሰው የተሾመው ለምን ተሾመ ጀነራሉስ ማን ነው ቦርዱ የአንበሳ ባንክ ያለው ጀነራል ማን ነው ይሄን ባስቸኳይ መንግስት ባስቸኳይ በተለይ ኢትዮጵያ ደህንነት ይሄን መስራት አለባችሁ ይሄን አሸባሪ ቡድን ማጥፋት አለብን ይሄ ለማጥፋት ትግሉ ትግራይ ላይ ብቻ አይደለም አዲስ አበባ ዋናው ላይ የደህንነት ቡድኑ ኔትወርክ ለዚህ ነበር ሲፈከረ በደግቶ ለበጸን እዛውን ቀብራቸዋለን ብሎናል የትንም ይቀብራን ምክንያቱም ሽብር ቡድን እዛው ጋር አስተማርተዋል ወጋገን ባንክ ታይዞ ዛሬ አይታችሁታል ይሄን ነበር የተመኩበት ስርዓቱ እኛን ለመቀበር ተዘጋጅቷል የት እኛው ቤታችን ላይ እንዴት ምክንያቱም እኛ እንዘላለን ትግሉ እዛ ላይ መከላከያ ስራውት እዛ የሞተ ነው እዚህ ላይ ደግሞ እኛን ሊቀብሩን ያሰሩን ያሉት አሁን መንግስት ቤታችን መፈተሽ አለበት ማጥራት አለበት መከላከያው ሲተሰገሰጉ የብስባት ነጋ የጎጥ ቡድን ማንም ያላምንም ማን ነው ምንድነው መፈርፈር አለብን መፈተሽ አለብን ሀገር ነው ስለ ሀገር እስከሆነ ያወራ ያለው እነዚህ ገንጣይ አስገንጣይ ወንበዴዎች መፈተሽ አለባቸው ይህ ሲሆን ብቻ ነው ኢትዮጵያውነት በድል ምናሸንፈው ባይዘው አሁን ምንነጋገረው ምንድነገር አለ ስለ ወልቃይት ጉዞዎች አንዳንድ ይነጋገራሉ ግዜው አሁንስ ምንድነው አሁን ይሄንበት ያለው ስለ አንድነት ስለ ኢትዮጵያውነት ነው ይሄ የኔ ክልል ነው ይሄን የሚባል ነገር ያከትምለታል ይሄን እመነኝ ባይዘው የጠቅላይ ሚኒስትር አህመድ ይሄንበት ያለው አዲስ ፖለቲካዊ ለሀገራችን ትልቅ ተስፋ ያለው ከዘር ከፖለቲካ የጸዳ አንተ ትውልድ ቦታና ኢትዮጵያውነት የተወለድክ ዜግነት ይሄ ደግሞ በሰለጠነ ሀገር ላይ የምታየው ነው በሰለጠነ ሀገር ላይ ይኖርክ እዚህ ሀገር ላይ ይኖራለሁ ትውልድ ቦታና ዜግነት ብቻ ሆነ ያለኝ ብሔር ምንድነው ማን ያቀሃል ምን አመጣው ብሔር የፈለከው ቋንቋ ተናገር የፈለከው ብሔር ተናገር ግን ዘረኝነት ጥንብቆሻቸው መጠንቀቅ አለበት እሱ ወርስ በብሔር ፖለቲከኞች ጫውቱብናል ፕሮፌሰር መራራ ጉድና ስንት ስንወደዋል ነበር
ወደ ቁጠኝነት ወርዶ ምን ይሆን ያያየናል ነው ያሳፍራል። ለዚህ ነው ምክንያቱም በየርተኞች ፖለቲካ ስትገባ ምንም ይሁንህም ህዝብን ማጭበርበር የምትችለው በጎጥ ያበላላህ ነው። የህዋሃትን አጀንዳ ይዘህ ነው። ህዋሃትን እየቀበርነው ሌላ ህዋሃት መስከረ አንችል ኢትዮጵያ ውስጥ አይሆንም። ደሞ ከዚህ በኋላ አይደረግም። ህዋሃትን ቀብረዋለን። የህዋሃት ተከታዮች በሙሉ ደሞ ያከተምላቸዋል። ጌም ኦቨር። ለዚህ ነው የኢሳያስ ጽሑፍ ላንብብላችሁ። ኢትዮጵያዊነት ከመለስ ይልቅ ኢሳያስ አፈወርቂ ላይ አይቸበታለሁ። ማን ያሉት ይሄን? ፕሮፌሰር መስፍን ወልደ ማርያም ነፍሳቸው ይማረው። እውነት ነው። እነዚህ ባንዳዎች ከሃዲዎች ይልቅ 100% እናገራለሁ፣ ኢሳያስ በኢትዮጵያዊነት ፍቅር አለው። ከከሃዲው ስብሐት ነጋ፣ ከከሃዲው ጌታቸው አሰፋ፣ ከደብረ ጽዮን በጣም በጣም እርግጠኛ ሆኜ የምናገረው ኢሳያስ አፈወርቂ 100% ምን ኢሳያስ ብዙ ከህወሓት አመራሮች ይልቅ የሻዕቢያ አመራሮች ለኢትዮጵያ ፍቅር አላቸው፣ ለኢትዮጵያ ህዝብ ክብር አላቸው። ይህን ነው የምናገረው። ይህን እውነት የምንነግር ያለው እነዚህ ገንጣይ አስገንጣይ ከሃዲዎች ደጋግመው የሚናገሩት ትግራይ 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 የውሸት ነው። ይሄ ስትፍቃቸው ማናቸው? ጎጠኞች ቡድኖች፣ አድዋ፣ ከዛ ስትፍቀው አድአውን፣ ከዛ ስብሐት ነጋ። የዚህን ያህል ነው ተንኮላቸው። የኢሳያስ አፈወርቅ የተናገረውን በትግርኛ ተርጉሜዋለሁ ወደ አማርኛ። የኤርትራና የኢትዮጵያ ህዝብ ያገኘው እድል ቀላል ነገር አይደለም። አዎ እኔ ደጋግሜ ብየዋለሁ አለ። የሆነ የሚደረግ ነገር ካለ አንተ ወኪል ነህ ብሎታል ለዶክተር አብይ። አንተ ነህ የምትመራውን ለይስሙላ በፍጹም በፍጹም አይደለም ብሏል። የይስሙላ ወይም ለማስደሰት ብዬ ወይም ወሬ እንዲጣፍጥልኝ ብዬ ሳይሆን የምለው ሳይሆን እውነት ይህ አሁን ህይወት አልብሶን እየተራመድንበት ያለ ፍቅር ሰላምና ጸጋ የሁለቱ ህዝቦች ብቻ ሳይሆን የልማት የብልጽግና የእድገት መደባችን አንዱ ከአንዱ የማይለይ አይደለም። ለዚህም ደግሞ ዶክተር አብይ አህመድ የሚፈልግ በተሻለ ሊመራን ነው ብሏል። ይህን ነው ያለው። ህወሓቶች ምን አሉ? ከሃዳሞች ጠላሞች። አሁን መንቃት አለብህ ኢትዮጵያዊ። እኒህ የቆሻሻ ስርዓት በስተት ሆነ የምትደግፍ እኔ በጣም ነው የማፍርባችሁ። ይህ ነው ያለው። አሁንም ድላችን ይቀጠቅጣል። ጉዞ ወደ መቀሌ ነው። ድላችን የማያቀር ነው። ማን ነው እየመራ ያለው ሰሜን እዙ? ጀነራል አበባው ታደሰ፣ ጀግናው አበባው ታደሰ። አበባው ታደሰ በጣም ታዋቂ ኦፕሬሽን ነው። በጣም ቆረጣ የሚታወቅ ስልት ያለው ነው። አበባው ታደሰ ህወሓቶች በደንብ ያውቁታል። ጀግንነቱን፣ ታሪኩን፣ በተለይ በቆረጣ ያለው አሰራር ቆርጦ እንዴት መግባት እንዳለበት ኦፕሬሽን መቻል ይችልበታል። ለዚህም ነው ዓዲግራትን ቆራርጦ ወገባቸውን የሰበራቸው። አክትሟል። እረፍት ላይ የነበረ ሰው በጀግንነት ታሪክ እየሰራ ነው ያለው። የሰሜን እዝ እየካሰ ነው ያለው። ጀግኖች ሰሜን እዞቻችን በጭካኔ የተገደሉት ጀነራል አበባው ታደሰ ታሪክ እየሰራ ነው ያለው። ጀነራል አበባው ታደሰ በአንገታቸው መያዝ ነው እንፈልግ ብሏል። እነዚህ አሸባሪዎች ብሏል ጀነራል አበባው ታደሰ በአንገታቸው አንቄ ነው መያዝ እንፈልግ ብሏል። ጌታቸው አሰፋ እነ ስብሐት ነጋ በጥይት ሳይሆን አንገታቸው ከተቀበሩ ጉድጓድ አውጣቸዋል ብሏል። ከተቀበሩበት ጉድጓድ አውጣቸዋል። ከዛ በመከላከያ ህግ መሰረት ዋጋቸው ያገኛሉ። ጀነራል አበባው ታደሰ አይገላቸውም። በእጃቸው ለመያዝ ነው እየሄድ ያለው። ከተቀበሩበት ጉድጓድ ቀበሮ ጉድጓድ ውስጥ ቆፍሮ በአንገታቸው ወጥቶ ያወጣቸዋል። እነሱ ደግሞ ተደብቀዋል። የሰው ልጆች ደም ይለግሳሉ። ጀነራል አበባው ታደሰ ግን በራሱ እየመራ ነው እየሄድ ያለው። አንጠልጥሎ ያወጣቸዋል። ጀግናው ኮስታራ አበባው ታደሰ በኢትዮጵያዊነቱ የማይደራደር። ኢትዮጵያ እንደዚህ ነች፣ ጀግኖች አፍርታለች። እኛ በአንድነት ቆቁምን ማንም አይችለንም። ቆሻሻው ስርዓት መቅበር አለብን። ባይዘወይ ተናግር ያለ የዚህ ቆሻሻ ስርዓት ታሪክ አልፈልግም፣ ማክተም አለበት። በትግራይ ውስጥ ቦታ እንዲኖር አልፈልግም፣ አይደለም በኢትዮጵያ ውስጥ የዚህ ቆሻሻ ስርዓት ታሪክ ማፍረስ አለብን። የውሸት ተረተረት፣ የውሸት ሐውልት ይፈርሳል፣ አያስፈልገንም። የትግራይ ህዝብ በቀር በኢትዮጵያዊነቱ የማይደራደር ህዝብ ነው። ለዚህ ነው ሰሜን ኢትዮጵያ ምስራቅ፣ ደቡብ፣ ምዕራብ ተብሎ ይሰየማል። ሰንትራል ኢትዮጵያ አምስቷ ኢትዮጵያ ትበቃናለች። በዚህ ብሔርተኝነት ወጠኝነት ያከትማል። ይህ ነው የምንለው። ድላችን ይቀጥላል፣ ታሪክ ይሰራል፣ ኢትዮጵያዊነት ያሸንፋል። ጀግናው አበባው ታደሰ መቀሌ እየገሰገሰ ነው። ታሪክ ይሰራል። ይህን መናኝ ነው የምልህ፣ ታሪክ ይሰራል። ጌታቸው አሰፋ ያ የማይታየው ራሱን የደበቀው በአንገቱ አንቆ ያወጣል። ከጉድጓድ ስብሐት ነጋ ታንቆ ይወጣልሃል። አባይ ፀሐዬ
እያንዳንዱ ሌባ ቡድን ተጎቶ ይወጣል። ነገ ታሪክ ይሰራል። በአንድነት መቆማችን ግን የቻይና ባንዲራ ይወክለንም የምን አባቱ ቻይና ትግራይ ውስጥ ያለው የአሸባሪው ህወሓት ባንዲራ ሙሉ ለሙሉ ቀደዋለን። ይሄን እመነኝ። አሸባሪው ህወሓት የሚጠቀበት ትግራይ ውስጥ በፍጹም አይወክለንም። የትግራይ ህዝብ አይወክልም። ምንም የትግራይ ህዝብ ውክልና የለውም ያ ባንዲራ። የኢትዮጵያ ባንዲራ ሰንደቅ ዓላማ ቀይ ቢጫ አረንጓዴ ነው። ማንንም የትግራይ ህዝብ የሚያውቀው ነው። በተክርስቲያኖች ሂድ መስጊድ ሂድ የትም ቦታ ብትሄድ የኢትዮጵያ ህዝብ የሚያውቀው እሱ ነው። ባንዲራችን የትግራይ ህዝብ የሚያውቀው እሱ ነው። የትግራይ ህዝብ እኮ ነው ኢትዮጵያ ብሎ ልጅ ይሰይማለው። ባይዘው አንዲት ልጅ አስቻቸው አይደል? ስሟ ኢትዮጵያ ልጅ ህወሓት ያስታጥቃት ህፃኗ ልጅ። የዚህን ያህል ይሄ ቆሻሻ ስርዓት አሳያችኋለሁ። በጣም ምን ያህል ይሄ መንግስት ተንኮል እንደሆነና ግን የትግራይ የኢትዮጵያ ህዝብ እንዲያውቀው እፈልጋለሁ። የትግራይ ህዝብ በኢትዮጵያ ውስጥ አይደራደርም። ይሄን ራሴ ነግራለሁ። እኔ የትግራይ ልጅ ነኝ። በኢትዮጵያ ውስጥ አልደራደርም። አከተመ እንዴ? እነዚህን እኮ ያሳጠቃለሁ። ተመልከቱ ይሄን ህፃን ልጅ ተመልከው። በእናትህ ይሄን ወገኔ ይሄ ህፃን ልጅ ምን አደረገ? በእናታችሁ ያሳዝናል። ምን አይነት ስርዓት እንደመጣብን እኮ ተመልከቱ። ይሄ ስርዓት ተመልከቱ። ይሄ ልጅ ፈጣሪ ሆይ 16 ዓመት አይሞላው። የጌታቸው አሰፋ ልጆች 25 26 ሞልታችኋል። እዚህ ደንቅ ተንደላቆ ይደናሉ። ይሄን የዲያ ልጅ ምስኪን ሳት ውስጥ ተቀጥቷል። ሴቷን አሳያችኋለሁ። ጀነራል አበባው ታዲያስ መጥቶልኛል። በእናታችሁ ይሄ ደግሞ ልየው እስኪ። በጣም ጀግናችሁን ተዋውቁት። ታሪክ እየሰራ ያለው ጀግናው አበባው ታደሰ ላይ ግጭት። በእናታችሁ ይገባዋል። ይሄ ምርጥ ሰው ተመልከቱ። እቺ ልጅ ኢትዮጵያ ነው ስሟ። የትግራይ ልዩ ኃይል አስታጠቋት። አሸባሪ ወንበዴ ኢትዮጵያ ትባላለች ስሟ። እዩት ያገሬ ወገኖቼ፣ የትግራይ ዘዚህን ያህል ነው ሀገሩን የሚወደው ሀገሩን የሚያፈቅረው። ኢትዮጵያ ብሎ ልጆቹን ይሰይማል። አሸባሪው ደግሞ ልጆቹን በእንግሊዝኛ ስም ያወጣል። የትግራይ ህዝብ ደግሞ ልጆቹን ኢትዮጵያ ብሎ ይሰይማል። እቺን ህፃን ልጅ ነው የሚመጋገራት። አገሬን ኢትዮጵያን አልወጋም ብዬ እጄ ሰጥቻለሁ አለች። እድሜ ይስጥሽ ነው የምላት። ብዙ ሰው ያለሽ ገና ኢትዮጵያ ኢትዮጵያን አልወጋም ብዬ እጄን ሰጠው። ማነሱ ምሽላታል። ኢትዮጵያ ልብ ይሰብራል። የትግራይ ህዝብ እንደዚህ ነው የተጫወቱበት ያሉት። የትግራይ ህዝብ ልጆችን እንኳን ኢትዮጵያ ብሎ እየሰበየ እንገነጠላለን ደግሞ ይሉታል። ኢትዮጵያ ብሎ ልጆችን እየሰራ እንገነጥላለን ይሉታል። ከወዴት ያም አልኩ። ይህ ስርዓት አካሄድ አሁንም ድሉ የኛ ነው። መቀሌ ናይ ትግራይ ፍሉይ ሓይሊ ሕጂውን ዛረበካለና ብትግርኛ ከም ሓፈርቀ መልእኽቲ በጃኹም ዝተኸበርኩም ንወለድና ንታሪክ ክትብሉ ኣብዛ ሕጂ ሰዓት ክልተ መዓልት ሰለስተ መዓልት ዕድላላትና ኢድኩም ሃቡ። ነዚ ዓለታዊ ጉጅለ ህወሓት ክትብሉ ክትሞቱ ኣይግባኣኩምን የኣክል ክትብሉ ኣይግባኣኩም። ንሶምቲ ኣብ ጉርጋር ሓብኦም ኣለዉ። ደቆም ኣበይ ይነብሩ? ኣብ ኣሜሪካን እንግሊዝን። ወዲ መን ይመውት ኣለው? ዓዲኻን ምንታይ ትነብዕ? የኣክል ኢድካ ሃቦም እኹል እዩ። በቃ ሰዓት እዚ ዝኣኸለካ ንመን ክትቃለስ? ንመን ንስርዓት እዚ ኣበይ ከለዉ እዞም ሰባት እዚኦም? ኣብ ጉድጓድ ተሓቢኦም ንስኻብ ሓዊኦ ትወካለሁ። ደቆም ኣበይ ኣለዉ? ኣብ በዓል ኣሜሪካን ኣብ በዓል እንግሊዝ ተንደላየቆም ይነብሩሉ። ናይ ኣባይ ፀሓይ የጓሉ 11 ደቁ ኣሜሪካን ነብሩ። ዶክተር ደብረ ፅዮን ካብ መንገዲ ዝወለዳ ከይተረፈ ጓሉ ኣሜሪካን ትነብር። ዓለም ገብሮ ሃይድ ኣብ መንገዲ ዝተረፋ ከይተረፈት ኣብ ሰለስተ መርዓት ዝወልዎም ደቆም በመንገዲ ክሸኑ ዝኸኢሎም ዝወለድዎም ደቆም ከይተረፉ ኣብ ደገ ይነብሩ፣ ኣብ ወፃኢ ይነብሩ፣ ተንደላየቆም ይነብሩ፣ ኣይሰርሑን እዮም። ክሳብ ክንዲዚ ንሶም ዝነብሩሉ ንስኻ ንምንታይ ትመውት? እንታይ ገበሩ ወለድኻ? እንታይ ረኺብና ካብቶም ወለድና ሞይቶም? እስኪ እንታይ እዩ ትርፍና ኣባ? ነዚ ዓለታዊ ጉጅለ ክትብል ብጃህራን ብሓሰት ክትመውት ኣነ ሓንቲ መልእኽቲ እያ ዘለትኒ። የኣክል በልዎ፣ የኣክል ንወለድኻ ንበር፣ ንትግራይካ ንበር፣ ንኢትዮጵያኻ ንበር። እዚኣ ዘላት ክዕድል ክልተ መዓልቲ ይብካ ኣሎ ዶክተር ኣብይ። በዛ ዕድል ካተጠቐመላ ኢድካ ሃብ ብሰላማዊ መንገዲ። ኢድካ ትህቦ ዘለኻ ንሓውኻ እዩ፣ ንኻሊእ ኣይኮነን፣ ፀላኢ ኣይኮነን። መከላከያ ሰራዊትካ ኣብ ጎንኻ ዝዓበየ ሓፍትኻ ዓም ተመርዒ ዝነበረ ሓውኻ ወድነኻ ወደቦኻ ዘለዎ እዩ። ካሓዳማት ጠለማት ቁሩባት ናይ ጉጅለ ጥራይ ስለ ዝኸሓዱ ናይ ህዝብ ትግራይ ሽም ክጠፍእ የውሉን። እዚ እንተገይርካ ናይ ህዝብ ትግራይ ታሪክ እውን ይህደስ፣ ሓደ ወለዶ ከይፈርስ እውን ይኸውን። ወለዶ ከይኣሃልቅ የኣክል በልዎ። በዛኹም ተጋሩ ተጋሩ ክትነቑሑ ይግባኣኩም። ኣብዚ ሕጂ ሰዓት ንመን ኢኻ ትመውት? ብጣዕሚ ይኸብደካ ድሕምም። ነዚ ዓለታዊ ጉጅለ ስርዓት ክትብሉ ደቀማ ወፃ እንዳነበሩ ኣንስቶም ወሻሽሞም ከይተረፉ ደቀም ኣለዉ። ጌታቸው ረዳ
በጣም የሚገርመው አንድ ቀን የተዋወቃት ሽማው እንኳን እንግሊዝ ሀገር ትኖራለች። አንድ ቀን የተዋወቃት ሽማው በሰርግ በሰው ቤት ያያት ሽማ እዚህ ጋር ትኖራለች። እንግሊዝ አስቀብቷታል። አልወለዳትም እኮ ሚስተርለችም እኮ ሽማው ነው የምነግርህ ያለሁት። ውሽማዎቹን ሳይቀሩ አንድ ቀን የሄድባቸውን የወደዳቸውን ሳይቀሩ አሜሪካና እንግሊዝ አስቀምጠዋል። ጌታቸው ረዳ ይሄ ሁሉ የሚፈክረው እንኳን አንድ ቀን የተዋወቃት ልጅ አንድ ቀን አድሮላት አሜሪካን እንግሊዝ ሀገር ልኮታል። እዚህ እንግሊዝ ሀገር ትኖራለች ለንደን ውስጥ የተተላደቀቀ ህይወት ኖራታል። እሷ ልጅ አሽቂዓት ወላኻ ቻው ብለዋለች። እሷ ከዛ በኋላ አይተዋለች አካሄዱን የሚፈልጋትን ይዛለች አሰናብተዋለች። የዚህን ያህል ነው ይሄ ቆሻሻ ስርዓት። በአንተ ደም ሴቶች ይጨማለቅባቸዋል። በአንተ ደም ያንተን እህት ይጫወትበታል። ይበቃል ትለው ይገባል። የኔ ወገን ይበቃል። አሁንም የጃንታው ወንበዴው ህወሓት ሞት የትግራይ ህዝብ ትንሣኤ ነው። የጃንታው ወንበዴው ይህ አሸባሪ የህወሓት ሞት የመላው ኢትዮጵያ ህዝብና የመላው ኤርትራውያን ትንሣኤ ነው። ድል ለትግራይ ህዝብና ለመከላከያ ሰራዊታችን። ኢትዮጵያዊነት ከዘር በላይ ነው። አመሰግናለሁ። መቀሌ እርግጠኛ ሁኜ ነው የምነግርህ፣ ጀነራል አበባው ታደሰ ጌታቸውን አሰፋን አንቆ ይዝልሃል። የተሰጠው ድል አልቋል። በጎሮሮ ነው የሚያውቀው፣ አይገለውም። ያውቁታል ደግሞ እንዴት እንደሚያውቁት። ታሪክ ለመስራት ነው። የማንን በቀል ይበቀል መሰላችሁ? የጀግናው ሰዓረ መኮንን ሰምተሃል? የሰዓረ መኮንን የገደሉበት ይበቀላቸዋል። ምን ሲሉት እንደነበር ተናግሯል ጀነራል አበባው። ልቀቅ አንተ እያሉ ሲያስፈራሩት ነበር። እንገላሃለን ሲሉት ነበር ተናግሯል አበባው ታደሰ። ልቀቅ ካለቀቅ ዋጋ እንሰጣለን ሲሉት ነበር። እንገላሃለን ብሎታል። ባይዘወይ በወንጀል ህግ ከሚጠየቁት አንዱ ዳንኤል ብርሃኔ ነው። ዳንኤል ብርሃኔ ቃል በቃል ተናግሯል። ካልወጣህ ከዛን ሰዓት እንገላሃለን ብሎታል። ዋነ ድሎት ነበር። ይህ ራሱን ወንጀል የቻለ ነው። ይህንር የኢትዮጵያ መንግስት ትግራይን ህዝብ እያጭበረቡ ያሉ አክቲቪስት ተብዬዎችን እነዚህንም በወንጀል ህግ ጠይቅልን ይገባል። ስም ዝርዝራቸው ማስገባት አለበት። እነዚህ አክቲቪስት ተብዬዎች የትግራይን ህዝብ የማጭበረሩ አላ ሶሎሞን የማይቀርበት ነው። አለቀውም። በወንጀል ህግ ይጠይቃል። የትግራይ ህዝብ ጦርነት ባህላዊ ጨዋታ ነው ብሏል። በዋጋው ያገኛል። ይህ ነው የምንለው። ያከትማል። ድል ለኢትዮጵያ ህዝብና ለመከላከያ ሰራዊታችን። ኢትዮጵያዊነት ከዘር በላይ ነው። እናሸንፋለን። አመሰግናለሁ ወገኖቼ።